نجرين بمثالي مياسردا أبات نياسردا جن إن كوند موجة ما كلا عندي ناو لاباته أساسينه هنيا ليلا ولا باته لوند مه بمن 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 بلو بتأم بتأم سيات تدفو ديتن داس هذا كين كمن نجري بفيت مثالي لينجري هالو أباته أشي نجرني سلو سويو ليلا ونسوز أغرون إلى جوالين عون ما كركم بلل بزمن إلا جل سأغر إن يلا جو أبيت كجام أبيت كم هالي روال سويو بزناو بزناو يالي تيكوال أو تنش كوينا بزناو يروال إن سويو يلا جك ماش لا يدرسو تال سأغرو بزناوي بزناوي كجام منامن يالي ستأييكو يلا جو الله سويه من التادف في تيلا لزرق في اللي عيد اللمو يالو እንዳለ እና ብዙ ስብሰባዎች ላይ ስለመስጠት ደም ደም አትናገረው ሊዘረግፍላችሁ አይደለም ወይ ዛሬ እግዚአብሔር የተባረከ ይሁን ደስ ይበለን ዮሐንስ ወንጌል ምዕራፍ 12ን እናወጣለን يوحنس ونجل مرافة سراولتين ناوت أنا أهون بوندو ماتشين سلمونا باكاني نهيتن دزوم دقمو بوندو ماتشين باي مايكل أما كاني نتك أربو حساب اكزيابير سلزي من اندمل عبرين ان ملكة تالين من الال بك جيتاوي تناغرين بلوت جيتاوي تناغرين بزي قداي اكزيابير سوووشين ناس على موتات بيتا چنين لما قوبنية تفلقات አንዳንድ በቃ የታሰረብን ነገር ነጻ የምንወጣበት የደሊቨራንስ ምቀን ነው ክብር ለጌታ ይሁን ሃሌሉያ ከዛ አንጻር እንድታዩት እግዚአብሔር የሰጠንን እድል ፈልጋለሁ አነባለሁ ከፋሲካም በፊት ዮሐንስ ወንጌል 12 ከ1 እስከ 8 በስድስተኛው ቀን ኢየሱስ ከሙታን ያስነሳው አላዛር ወደ ነበረበት ወደ ቢታንያ መጣ በዛም ራት አደረጉለት ማርታም ታገለግል ነበር አላዛር ግን ከነርሱ ጋራ ከተቀመጡት አንዱ ነበር ማርያም ዋጋው እጅግ የከበረ የጥሩ ናርዶ ሽቱ ንጥር ወስዳ የኢየሱስን እግር ቀባች በጠግሯም እግሩን አበሰች ቤቱም ከናርዶ ሽቱ ሞላ ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ ያስቆርቱ ይሁዳ ይህ ሽቱ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምንድን ነው አለ ይህንንም የተናገረ ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም ከረጢትም ይዞ በውስጡ ከመገባው ይወስድ ስለነበረ ነው ኢየሱስም ለሚቀበርበት ቀን እንድትጠብቀው ተዋት ድሆች ሁሉ ግዜ ከናንተ ጋራ ይኖራሉ እኔ ግን ሁሉ ግዜ ከናንተ ጋራ አልኖርም አለ ጌታ ሆይ ይሄ የውዳችን ቃል ነው እንደው የመጣንበትን ነገር አልፎ ጌታ እግዚአብሔር ሆይ ቃል ወደኛ እንድደርስ በኢየሱስ ስም እንጸልያለን አምላካችን እግዚአብሔር ሆይ በኢየሱስ ስም ከዚህ ቃል የተነሳ ጥበብ ተጨምሮልን እውቀት በስቶልን መመሪያ አግኝተን ተገስጸን ተመክረን ታንጸን እንድንወጣ እንድትረዳን እንለምናሃለን ይሄ አሁን ደግሞ የቀረበልን ጌታ ሆይ ቻሌንጅ የአምልኮ ቻሌንጅ ነው በዚህ ውስጥ ጌታ እግዚአብሔር ስለምታሳድገን እንባርካለን ክብሩን ሁሉ አንተ ውሰድ በኢየሱስ ጌታ ስም እግዚአብሔር ተባረከ ይሁን የዛሬው መልእክት ዋናው ሐሳብ እንብርቱ ያለው ገንዘብ ጋር አይደለም ልብ ጋር ነው ፋይናንሱ ጋር አይደለም ልባችን ጋር ነው ያለው ጥቂት ነገሮችን መናገር ፈልጋለሁ እዚህ ጋር የምታዩት ያው በስዕል የቀረበችው ማርያም ነው ከሱ በፊት ግን አብረን እንድናዩ የሚፈልገው ነገር አለኝ ስለ ባለ አደራነት እንድናውቅ stewardship principle of stewardship ባለ አደራ ማለት ምን እንደሆነ ከገባን በኋላ ወደ ማርያም ታሪክ እንመጣለን አንደኛ ምነግራችሁ ነገር ባለ አደራ የሚለው ሐሳብ የእግዚአብሔርን ባለ ቤትነት የሚያሳይ የኛም ባለ አደራነት የሚያሳይ ነው እግዚአብሔር የነገራችን ሁሉ ጀነራል ማናጀር ነው እኛ ደግሞ ማናጀሮች ነን
ምን ማለት ነው ባለ አደራ ማለት ጌታ ኢየሱስ ክርስቶስ ለእግዚአብሔር መንግስት ሲናገር በተለይ ማቴዎስ ወንጌል ምዕራፍ 25 ላይ አንድ ሰው ወደ ሩቅ አገር ይሄዳል ሰራተኞችን ጠራ ለሁሉም ደግሞ ገንዘብ ሰጣቸው ተመልሽ እስክመጣ ድረስ ነግዱበት አላቸው ቃሉ ግን ምን ይላል ከብዙ ዘመን በኋላ የነዛ ባሮች ጌታ መጣና ተቆጣጣራቸው ይላል ባለቤት የሆነው እግዚአብሔር የሰጠን ነገር አለ በዚህ ባለ አደራነት ውስጥ 3 ነገሮች አሉ አንደኛ መክሊት ገንዘብ ተሰጥቷቸዋል ገንዘብ አለበት ሁለተኛ እምነግዱበት ታለንት ወይም ደግሞ ስጦታ ወይም በጸጋ ስጦታ ዕውቀቱ ተሰጥቷቸዋል ሌላው ጊዜ ደግሞ ጊዜ ተሰጥቷቸዋል ለረጅም ጊዜ ሄደ ከጊዜ በኋላ መጣ ይላል ጊዜያችንን ምንድነው እናደርገው የተሰጠንን ደግሞ መክሊት ምንድነው እናደርገው የሚለው ነገር ከኛ አንጻር ሳይሆን ከሱ አንጻር እንድናየው ነው የሚያስፈልገው ስለዚህ እግዚአብሔር ባለቤት ነው እኛ ደግሞ ባለአደራዎች ነን የምን ባለቤት ነው እሱ የህይወታችን የልጆቻችን የትዳራችን የገንዘባችን የዕውቀታችን የጊዜያችን ሁሉ ባለቤት ነው እግዚአብሔር እሱ ባለቤት ከሆነኛ ምንድነን ባለአደራዎች ብቻ ነን ለሱ ነው የምንሰራው ተጠያቂነታችን ለሱ ነው ከጊዜ በኋላ ይሄ ጌታ ይመጣና ምን አደረክ በሰጠው መክሊት ነገድክበት አተረፍክ ይለናል ወገኖቼ ሆይ ለባለአደራዎች ደግሞ ታማኞች ሆነን እንድንገኝ ያስፈልጋል ስለዚህ እግዚአብሔርን ባለቤትነት መሪ principle of ownership የኛ አይደለም በቃ የኛ ነው ካልን ማስለቀቅ ከባድ ነው እጃችንን በጣም አጥብቀን አንያዘው ሰዓቱ ሲመጣ ለመልቀቅ ለሰው ሳይሆን ለጌታ ለመልቀቅ ለዓላማ መልቀቅ ለትውልዱ መልቀቅ የምንችል ሰዎች እግዚአብሔር ያርገን ሁለተኛው መሪው ምንድነው እግዚአብሔርን የማስቀደም መሪ እግዚአብሔር በሕይወታችን የመጀመሪያ ከሆነ ከኛም ይፈልገው ዋናውን ነው ከኛም ይፈልገው እግዚአብሔር የጊዜያችንን አተላ አይፈልግም ማለዳ ስንነሳ ብሩህ በሆነ አይምሮ ራሳችን ለሱ እንድንቀድስ ፈልጋል እንጂ የደከመ ስፖርት አይቶ ምንም ማሰብ በማይችል አይምሮ ሳይሆን የመጀመሪያ ነገራችንን እግዚአብሔር ይፈልጋል የገንዘባችንንም የመጀመሪያ ይፈልጋል ሌላ ቀርቶ የጉልበታችን የመጀመሪያ ካለቀ በኋላ በጉብዝና ወራት እግዚአብሔርን ፈጣሪን አክብር ማለት ምንድነው ገና መውጣት መግባት ስትችል ነቃብለን እግዚአብሔርን እንድናከብር እግዚአብሔር ይፈልጋል ይሄ በእግዚአብሔር ህዝብ ታሪክ ውስጥ ብዙ የታወቀው ነገር ምንድነው ሰዎች ያለቀ ነገር የማይፈልጉት ነገር ነው ወደ እግዚአብሔር ቤት የሚያመጡት ሚልክያስ ምዕራፍ 2 ቁጥር 4 አነባለሁ እኔ ታላቅ ንጉስ ነኝና ይላል ለሰራዊት ጌታ እግዚአብሔር ስምም በአይዛብ ዘንድ ተፈራ ነውና በመንጋቹ ውስጥ ተባት ይያለ ለጌታቹ ተስላቹ ነውረኛውን የምሰዋ ሸንጋይ የተረገመ ይሁን ይላል ጥሩ ነገር ይያለ ይሄ ሰቪንግማ እግዚአብሔር አያገኛትም ይሄንን ቲፕ ነው የምሰጠው ለእግዚአብሔር የሚሉ ሰዎች አሉ የሚገርማቹ አንድ ታሪክ አለና ብዙ ላይ መለከተን ይችላል የታንክስ ጊቪንግ ተርኪ ቤቷ አስቀምጣ 2 አመት ዲፕ ፍሪዝ ውስጥ የቆየ ተርኪ አላት ሴትዮ ነበረችና ይሄ ተርኪ እኮ ቆይቷል 2 አመት ነው ተብሎ ሲነገራት አይ ቢሆንም በጣም ዲፕ ፍሪዝ ውስጥ በጣም ስላለ ምንም አሁን 5 አመትም ቆያል አለ በኋላ ወጣና አይ ይሄ ነገር አልመሰለኝም ምናምን ስሏት በቃ ለቸርች ሰጣለች አሉ ወገኖች እግዚአብሔር እርሱ ትልቅ አምላክ ነው ሚወጣ ጋንን ስላለ አሜን በሉ አሜን ክብር ለጌታ ይሁን እነዚህ ሰዎች ያመጡት ነገር ከኛ በላይ ምናምን ኖሮ ሳይሆን 8 ሰዎች 165000 ዶላር ፕሌስ ያደርጉ አካፍሉት እናንተ ሂሳቡን ታውቁታላችሁ የተጠየቀው ምናልባት 10000 ዶላር ብንሰጥ ባልና ምስት በተባለውን በሁለት ጥፍ አልፈው ሄደዋል ማለት ነው ይገባዋል እግዚአብሔር ጌታ ይባርክሽ ይገባዋል እግዚአብሔር ስለዚህ እግዚአብሔርን ስላስቀደሙ በአገልግሎታቸውም ቀዳሚ እንሁን ስላሉ ነው ይሄ የሆነው አሁን በጣም የሚቀድሙ ሰዎችን የምናይበት ሰዓት ነው ስለዚህ እግዚአብሔር አስቀድሙኝ ይላል ዋናውን ለኔ አምጡ ሌላውን ባርካለሁ ኢቭን ቼክስ እንቀበል ታውቃላችሁ ዛሬማ ሰው ሁሉ ገንዘብ አለውና እኛ ቤተክርስቲያን ስሟን አልጠራም አንዲት ልጅ የዛሬ 28 ዓመት በጣም ረጅም ጊዜ ነው ከኢትዮጵያ መጣችና 2 ሳምንት ተሰራችበትን ቼክ ከኋላ ፈርማ ይሄንን ካሸላረግም ለቸርች ነው ደነገጠን ያን ጊዜ 28 ዓመት 2 ሳምንት ተሰራበት እንደዛሬ አይደለም ምን ነካሽ
እንዴት ነው በእውነት ይግባ ለቸርች ታውቃላችሁ ኢትዮጵያ ተስዬ ነው የመጣሁት እዚህ ሀገር ብታደርሰኝ ስራ ብትሰጠኝ ያለኝን እሰጣለሁ ብዬ የመጀመሪያውን ቼክ እሰጣለሁ ብዬ ተስዬ ስለሆነ የመጣሁት አልነካትም ሞታለሁ እንጂ ይሄ የእግዚአብሔር ነው አለ ብዙም ሳትቆይ ኢትዮጵያ አሁን ነው ሰው ደርሶ የሚመጣው እንጂ የዛሬ 28 ሰው አንቀሳቀስም የዛሬ 28 ዓመት ሰው አይሄድም ትኬቱም ውድ ነው ገንዘቡም የለም እንደዚህ ሰው አይንሸራሸርም ደርሳት ይመጣለች ልጅቷ አንቺ እንዴት ነው እንደዚህ ልቀናሸቻለሁ በቃ እግዚአብሔርን ያስቀደመ ሰው ይባረካል ክብር ለጌታ ይሁን ሶስተኛው መሪ ተመልከቱ የመስዋዕትነት መሪ principle of ይሄ እዚህ ጋር sacrifice ውስጥ ምን አለ ካላችሁ እግዚአብሔር የሚፈልገው proportionውን ነው እንጂ portionውን አይደለም ገባችሁ አይደለም አንድ ሰው 2 ሳንቲም ሰጥቶ በጣም ዋጋ የከፈለበት 2 ሳንቲም ሊሆን ይችላል ሌላው 100 ሺህ ሰጥቶ ደግሞ ከትርፉ ሊሰጥ ይችላል በጣም እንድትሰሙኝ ይፈልጋለሁ ጌታ ኢየሱስ ክርስቶስ ሰዎች ገንዘብ ሲሰጡ በቤተ መቅደስ ቆሞ ያይ ነበር ይላል ይሄን አስተውሉ ያይ ነበር ጌታ ኢየሱስ የምንሰጠውን እንደማያይ ብናውቅ ስለ ይሁዳ ሲናገር የተናገረው ልንገራችሁ እሱ ሌባ ስለነበረ ነው እንጂ ለድሆች አስቦ አይደለም ኮሮጆ ውስጥ የሚገባውን አውጥቶ ኪሱ ውስጥ ማድረግ ለምንዶ ስለነበረ ነው ይላል እግዚአብሔር ቃል ያ ማለፍም ማለት መስላችሁ መባስ ተላልፍ ዲያቆና ሲያሳልፉ እጁን አስገብቶ ይወስድ ነበር እንደማለት ነው ኢሲዲ ውስጥ እንደዛ አይደለም ግን ያለው ልንገራችሁ ያለው ለምን አልነግራችሁም እኛ የገባውን አናወጣም ምን ሰርቀው ባለ ማስገባት ነው እሺ ያው ነው እኮ የገባው ማውጣትና አለ ማስገባት ያው ነው ሰርቃችሁኛል ይላል እግዚአብሔር ዘረግፈዋለሁ ብያለሁ ዘረግፈዋለሁ ዛሬ እውላችሁ ግን ተመልከቱ ጌታ ኢየሱስ ክርስቶስ ሲያይ አንዲት ባልቴት ምንም ነገር የላትም 2 ሳንቲም 2 ዲናር ይዛ መጣችና ሌሎቹ ባካፋ ያመጡ ሹዋ ሲያረጉ 100 ሺ ያን ደሞ የሚቆጠረውን ማለት ነው እና ስሉ እሷ ግን ከኋላ መጣ 2 ሳንቲም ዱባ ድርጋ ሲጥል ያንንም አይቷል ጌታ ኢየሱስ ክርስቶስ ወደዛ ወደ ትልቁ አላየም እቺን ሴትዮ ነው ያየው ምን አለ ሌሎቹ ከትርፋቸው ነው የሰጡት እቺ ግን ተዳሯን ነው የሰጠችው አለ ወገኖች ያያችሁ ፕሮፖርሽኑ ነው አሁን ጌታ የሚያየው እንጂ ፖርሽኑን አይደለም ኢኳል ሳክሪፋይስስ ኖት ኢኳል ጊቪንግ አንዳችን ችለን 10 ሺህ ልንሰጥ እንችላለን አንዳችን ችለን 100 ሺህ ልንሰጥ እንችላለን ነገር ግን የምንችለውን ግን ተቆንጥጠን ማለት ነው ሰጠን ካላመመን እንደውም አልሰጠንም የመልእክታችን አርስ ምን ነበር ዛሬ መስዋዕትነት ያለበት አምልኮ እስቲ አንድ ላይ እንናገረው መስዋዕትነት ያለበት አምልኮ ማለት ነው ስለዚህ 2 ሳንቲም ሰጥቶ መስዋዕትነት ሊኖር ይችላል 200 ሺህ ሰጥቶ መስዋዕትነት ሊኖር ይችላል ስለዚህ ፖርሽኑ ሳይሆን ፕሮፖርሽኑ ነው ይውቱ ሌላው የመዝራትና የማጨድ ህግ በዚህ ውስጥ አለ ታውቃላችሁ ጫካው ያለው ዘር ውስጥ ነው የሚባለው ፊታችን ያለው ዘመን የልጆቻችን በረከት የትውልድ በረከት እግዚአብሔር ነገ በእኛም ያደረገው ጫካ የሚመስል መልካም ነገር ያለው ዛሬ ምን ዘራው ዘር ውስጥ ነው ዛሬ ምን ኖረው ትላንትና ይዘራነው ነው ዛሬ ምን ዘራው ደግሞ ነገ ምን ኖረው ኑሮ ነው ይሄንን ያህል ካልኩኝ ወደ መጣውበት ወደ ማርያም ታሪክ ልውሰዳችሁ አውዱ ምንድነው ካላችሁ ዮሐንስ ወንጌል ምዕራፍ 11 ላይ ማርያም ማርታና አላዛር የሚባሉ ሁለት ኢታማዎችና አላዛር ናቸው የኢየሱስ ክርስቶስ ወዳጆች አቤት ኢየሱስ ለማረፍ ሲፈልግ የሚሄድበት ቤት በመከራ ጊዜ ምገርማቹ ይሄ ነገር የሆነው ኢየሱስ ክርስቶስ ለሰቀል 6 ቀን ሲቀረው እስቲ እነሱ ጋራ ሊሄድ ብሎ የሚሄድበት ቤት ማለት ነው ቤታችን ኢየሱስ የሚመጣበት ቤት እግዚአብሔር ያርግልን በቃ እዛ ነው የሚሄደው የሚለው አትሞስፈሩ ይመቻዋል እግዚአብሔር በንብረት ባርኳቸዋል በቤት ባርኳቸዋል እግዚአብሔር የገንዘብ ጠላት አይደለም ገንዘብ ኒውትራል ነው ጥሩም አይደለም መጥፎም አይደለም ጥሩም የሚያረጋው መጥፎም የሚያረጋው የያዘው ሰውዬ ነው አቲቱዳችን ነው አጠቃቀማችን ነው
እንደ ማርያምና ማርታና ላዛር የተሰጣቸው ቤትና ገንዘብ ለጌታ ነው ያዋሉት። ናስቲ ዝረፍ ናስቲ እዚ ተመገብ ናስቲ ከዚህ ሄደ አገልግል የሚሉት በሚሉበት ቤት ነው። እግዚአብሔር ሲባርከን ለጌታ እናርገው። አሜን። እግዚአብሔር ተባረከ ይሁን። አውዱ ይሄ ነው። ምራፍ 11 ላይ አንድ ነገር ሆነ። አላዛር ወንድማቸው ታመመ። ምራፍ 11 ላይ ዮሐንስ ወንጌል አስጠሩት። ጌታ ኢየሱስ ክርስቶስ ቆየ። በዛ ማከለ አላዛር ሞተ። እያለቀሱ ጌታ ኢየሱስ ክርስቶስ ሲመጣ ምን አሉ? ወንድማችን አንተ እዚህ ብትኖር እኮ አይሞትም ነበር። ጌታ ኢየሱስ ምን አለ? ወንድማችሁ ተኝቷል አታስቡ ይነሳል አላቸው። በጣም ልብ አድርጋችሁ ስሙ። ስፐርጅን የሚባለው የእግዚአብሔር ሰው እንደዚህ ብሎ ተናገረ። እግዚአብሔር ብር ጠይቃችሁ ካልሰጣችሁ ምናልባት ወርቅ አስቀምጦላችሁ ይሆናል አለ። ወርቅን ጠይቃችሁ ካልሰጣችሁ ምናልባት አልማዝ አስቀምጦላችሁ ይሆናል። አልማዝ ጠይቃችሁ ካልሰጣችሁ እንቁ በልቡ ውስጥ ሊኖር ይችላል አለ። ማርያምና ማርታ የታለ ኢየሱስ? ለምን አይመጣም ቤታችን? ወንድማችን ታሞ ይያሉ ሲያለቅሱ ጌታ ኢየሱስ አልመለሰላቸውም። ለምን መሰላችሁ? ያንንም ባለ መመለሱ ኢየሱስ ክርስቶስ የታመመውን ማዳን ብቻ ሳይሆን የሞተውን ማስነሳት እንደምችል አወቁ። አረ ክብር ለእግዚአብሔር ይሁን። ገረማቸው። ተነሳ ማለት ነው ወንድማችን። ለዚህ ጌታ ምንድነው እናደርገው አሉ። ማርያም በጣም የምትገርም ሴት ናት። ከኢየሱስ ክርስቶስ እግር ስር አትጠፋም። ዮሐንስ ወንጌል ምዕራፍ 10 ላይ እግሩ ስር ተቀምጣ ትማር ነበር ይላል። ቃሉን ለመማር ራሷን ሰጥታ ተቀምጣ የምትማር ሴት ናት ማርያም። ዮሐንስ ወንጌል ምዕራፍ 11 ላይ ግን ወንድሟ እንደሞተ አውቃ ወደ ኢየሱስ ስትመጣ ማርታ ቆማ ነው ያናገረችው ጌታ ኢየሱስን። ማርያም ግን እግሩ ስር ወድቃ ጌታዬ በዚህ ኖሬ ቢሆን ኖሮ አለች። ምራፍ 10 ላይ ቃሉን ለመስማት ነው። ምራፍ 11 ላይ ኃይሉን ለመፈለግ ነው። አረ ክብር ለጌታ ይሁን። ምራፍ 12 ላይ ግን ለአምልኮ ነው። መስዋዕትነት ያለበት አምልኮ ለማቅረብ ፈለገች። ዛሬ እግዚአብሔር ለዚህ አምልኮ ነው የምጠራን። እና ፓርቲ ያደረጉ የሞተ ወንድማቸው አላዛር ተቀምጦ ነበር። ይሄን ድንቅ ያደረገው ጌታ ከመሰቀሉ ከስድስት ቀን ቤታችን ለመጣ ጌታ ምንድነው እየተወራ ነው ያለው? እሷ ግን ኦፖርቹኒቲ ነው የምትፈልገው። እዚህ ጋር በጣም ስሙኝ። ሻይ ቀርባል፣ ሰዎች አሉ፣ ሌሎችም ደቀመዛሙርቶች አሉ። ማርያም ግን ይሄ ኦፖርቹኒቲ እንዲያመልጠኝ አልፈልግም። አንድ የሆነ ነገር ማድረግ አለብኝ። ምንድነው የማደርገው ብላ ስታስብ ለሴቪንግ ያስቀመጠችው ስቶክ ውስጥ ያስቀመጠችው ለነገ ይሆናል ያለችው የአልባስትሮስ ብልቃ ሽቱ የሞላበት የናርዶስ ሽቱ ወገኖች ሆይ ከጓዳ ለሰው አላማከረችም። አረ ክብር ለጌታ ይሁን። ማይክል ቅድም ያልከው ጥሩ ነው። ሰው አታማክሩ አልክ። ጥሩ ነው። ሰው ብታማክር ኖሮ ማርያም ምን ነካሽ? ምን ተካበርሽ? አበሻዩን ጠጥቶ ይሄድ ምናምን ልትባል ትችላለች። አላማከረችም። ያንን ሽቱ የሞላበትን የናርዶስ አልባስትሮስ ብልቃጥ አምጥታ ከእግሩ በታች ሰበረችው። የምቻላትን ያ የማታዩት ጽሑፍ ለእናንተ የማይታይ ከሆነ የተቻላትን ነገር በሙሉ አረጋለሁ አለች። ክብር ሁሉ ለጌታ ይሁን። ያለኝ ይሄ ነው። ለረጅም ጊዜ የተቀመጠ ሽቱ ነው። ለነገ ይሆነኛል ያልኩት ነገር ነው። ማርያም ዋጋው እጅግ የከበረ ይኸውላችሁ፣ ፕሮፖርሽን ነው ብያችኋለሁ። እቺ ሴትዮ ውድ ነገር ነው ያመጣችው። ያቺ ባልቴት ትንሽ ነው ያመጣችው። እዚህ ጋር አንዳንድ ሰዎች ለሁለት 5000 የተባሉ 10000 ነው የተባለ 5000 ሳይሆን 10000 ሳይሆን 20000 የሚሰጠው ፕሮፖርሽን ነው። እግዚአብሔር ከባረከን ቁጭ ብሎ ምን ያደርጋል እዛ? የሆነ ካር አክሲደንት መንገድ ላይ ተኝተ ማስተር ካርድ ኪስ ውስጥ ምን ያደርግልሃል? ነግራችኋለሁ ካሁን በፊት ብዙ ሰዎች ለክፉ ቀን ብሎ ያስቀምጣሉ። ሰይጣን ደግሞ ይመጣና በር ያንኳኳል። ቤቶች አላችሁ ወይ? ለክፉ ቀን ያላችሁት ነገር። እኛ ግን ሴቭ የምናደርገው ለጥሩ ቀን ነው። ስጮክ በሉና አሜን በሉ። ጆን ወስሊ የሚባሉ ሰውዬ እንደዚህ አሉ። ምን አሉ መሰላችሁ? መክ አዝማቻስ ዩካን፣ የቻላችሁትን ያህል ገንዘብ አግኙ። ሴቭ አዝማቻስ ዩካን፣ የቻላችሁትን ያህል ቆጥቡ። ጊቭ አዝማቻስ ዩካን፣ በመጨረሻ ግን ለምታምኑበት ነገር ስጡ።
استي بي سي دي فيجن امنالو يمل الجوني اسايي هاليلويا اندو كاميرا اهو انت لا بيون بتام دسلنيت اغزابير يتبارك يهون ايولاچو ايولاچو مريم لمن ستش كالاچو ودجو نو اگيتاين اياچو فكر يسطال اغزابير عالمين كله سلا ودده عند يا لجون سطه سلا ودده يسطال የጌታ ደቀ መዛሙርቶች ሆነን ደሞ ጌታችንን ስለምንወድ እንሰጣለን ወገኖቼ ሆይ ወደን ዓለም መስጠት አንችልም ሳንወድ ልንሰጥ ይሆናል እጪ ያልን ሰጥንችል ይሆናል ወደን ግን አንድን ሰው ወደን ዓለም መስጠት ግዘልን ሰጥንችላለን ገንዘብን ሰጥንችላለን ወደን ዓለም መስጠት አንችልም ጌታውን የሚወድ ሰው አገልግሎታችንን እግዚአብሔር ያደረገውን ነገር የሚወድ ሰው ይሰጣል ግን ሌላ ጆሮ ለሰው ከሰጣችሁ እንደዚህ አይጠፋም አንድ ሰው መጣና ከደቀ መዛሙርቶቹ አንዱ ይሄ ሽቱ ለ300 ዲናር ተሽጦ ለዲዎች ያልተሰጠ ስለምንድን ነው አለ አለ ይሁዳ አሁን ሰዎች መቼም በቃ ልባቸው እኮ ወሰዳል እነቱን እኮ ነው የሚሉ ሰዎች አይጠፉም ጌታ ግን ደረሰልን አሜን ይሄንን እኮ የተናገረው ለባ ስለነበረ ነው እንጂ እነት ለልጅ ለዲዎች ገዶስ ነው ዲያ በየመንገዱ አለ እስከዛሬ አይረዳም ወገኖቼ ቤተ ክርስቲያን አሁን ይሄንን ፈንድሬዝ በመታረግበት ጊዜ ከዚህ ስትመለሱ ነው የምታየው ቀስ ብሎ ይመጣል ጣላት ሐሳብ ያመጣል ግን ታያስር ሽክናል በዛ ምናምን የምሉ ሰዎች ይመጣሉ ቆይ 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 ለማን ነው የሚበዛው 10 ሺህ ለእንደሻ አይደለም የምሰጠው ለማን ነው የሚበዛው ለጌታ እኮ ነው የምንለው ያለው አረ ባካቹ መልሱልኝ ለጌታ ለኢየሱስ ክርስቶስ ላዳነን በህይወት ላኖረን ይሄን ሁሉ በማከላችን ለሚበዛበታል ወይ እግዚአብሔር ተባረከ ይሁን ይሁዳ ያለው ይበዛልናል ይሄ ሽቱ ለ300 ዲናር ተሽጦ እኮ ለድሆች ለምን አይሰጥም ይሄ ሁሉ ማባከን ይሄ ቃል እዚህ ጋር አለው የጠፋው ልጅ ያባቱን ገንዘብ ሁሉ ይዞ ወደ ሩቅ አገር ሄደና ከሰተኛ ዳሪዎች ሁሉ ጋር አባከነ ነው የሚለው ያ ማባከን የሚለው ቃል ነው እዚህ ጋር የመጣው ይሄ ሁሉ ለምንድን ነው ያለው ነው ግን ልቡን ተመልከቱ ሌባ ስለሆነ እንጂ ለድሆች አስቦ አይደለም ምገርመው ነገር ትንሽ ነገር ልንገራችሁ ጥሩ ነው እንደዚህ ሐሳብ መስጠቱ ጥሩ ነው ይሁዳ ሐሳብ በመስጠቱ ያወቀነው ነገር ልንገራችሁ የሽቱ ዋጋ እሱ ባይናገር ኖሮ አናውቅም ነበር የሽቱ ዋጋ እሱ ባይናገር ምን አለ የሽቱ ለ300 ዲናር ተሽጦ ለዲሆች እኮ መስጠት ይችላል አለ አሁን ተመልከቱ ናው 300 ዲናር ማለት በዛን ጊዜ አንድ ቀን ስራ የአንድ ቀን ወጅ አንድ ዲናር ነው 300 ዲናር ነው 300 ቀን 300 ዲናር ነው 300 ቀን ማለት ደግሞ አንድ አመት ነው 65 ውስጥ ካላችሁ ሁላችንም 5 ቀን ነው የምንሰራው እንጂ 7 ቀን አንሰራም 7 ቀን አንሱት አይውላችሁ 300 ዲናር የአንድ አመት ገቢ ነው አሁን ወደፊት ነውና ከ2000 አመት በኋላ ያለውን ታሪክ ወደዚህ ስናመጣው ዛሬ ስንት ነው የሰጠችው ማርያም ካላችሁ ሚኒማም ወጅ $15 ቢሆን አንድ ሰው በቀን 8 ሰዓት ቢሰራ በሳምንት 5 ቀን ቢሰራ ይሄንን ለ52 አመት ብናባዛ ምን ይመጣል መሰላችሁ? $31,500 ነው የሰጠችው ማርያም። አይበዛበትም ለኔ ጌታ ብላ በአንድ ጊዜ ኦቨር 2 ይርስ ፋይናንስ አይደለም። ዛሬ የሚወጣ ነገር አለ ከዚህ ቤት። ሃሌሉያ ቀም የሆነ ምሰረስራ አለ ዛሬ ጌታ ይተባረከ ይሁን። እደ ይሁዳ ይሁናችሁ ካፉ ይሄን ሁሉ የህይወት ቃል ሰምተ ሰዎች ዴሊቨርድ ሲሆኑ ካጋንን ስራ ሲሆን ነጻ ሲወጡ አይተ ሌላው ቢቀር አላዛር ሞቶ የተነሳው አላዛር ቤት በአይን ያያ አብረ ተቀምጠ ይሄ ያልባስትሮስ ብልቃጥ ይሄ 300 ዲናር ለዚህ ጌታ ይበዛበታል ወገኖቼ እኔ አሁን አንድ ነገር ልጠይቃችሁ ጌታ የምለኝ ነው የሆነ መጋረጃ ለቤተ ክርስቲያናችን እየተከፈተ ነው በቃ ይሄን ዘር ነው በቃ የሆነ ነገር ሊያስገባን ነው እግዚአብሔር እና የምትችለውን የምለውን እውላችሁ ይሄ የምንችለው ነገር በቃ እስከ ቻሌንጅ ድረስ ትርፍ አይደለም እዚህ ጋር የተጻፈው
አስር ሺህ ይላል አምስት ሺህ ይላል ሶስት ሺህ ይላል ሁለት ሺህ ይላል በእውነት ነው የምላችሁ ከአስር ሺህ ሰውዬ በላይ ሁለት ሺህ አሞት ሊሰጥ ይችላል ያንን ነው አድርጉ የምንለው ኢኳል ጊቪንግ ሳይሆን ኢኳል ሳክሪፋይስ ይመምን በቃ ይቆንጥጠን ክብር ለጌታ ይሁን እኔም ከነሱ እነሱ እንትን ማለት ሲጀምሩ ያው ብራቸው ስለምሰራ ከባለቤቴ ጋር ተነጋገሩ ስንት ነው የምንሰጠው እስከ ቆነጠጠን ድረስ ሳክሪፋይስ ነው ማለት ፕሮፖርሽኑ ነው እንጂ ፖርሽኑ አይደለም ይሄ ፕሮግራም ሲያልቅ አስረክባለሁ የኛን ፀሐይ በጋው ባሁን እንደ ቆመች ዛሬ ሰዓቷም ትቁም ሃሌሉያ አንድ ነገር ልንገራችሁ ቅዱሳን አንድ ነገር ልንገራችሁ ይሄ ዋጋ መክፈል ሳክሪፋይስ ማድረግ ለትውልድ ማሰብ በኢሲዲ ደም ውስጥ ነው ያለው ኢት ኢዝ ኢን አወር ዲኤንኤ ውስጥ ነው ያለው በጣም እንድትሰሙኝ ፈልጋለሁ እስቲ ታሪካችንን ላሳያችሁ የዛሬ 34 ዓመት የት እንደነበርን ታሪክ ላሳያችሁ የመጀመሪያ ቸርቻችን ይሄ ነው 2100 ሳውዝ ዩኒቨርሲቲ ቦሎቫርድ ላይ ነበርን ቼሪ ክሪክ ኤሪያ ያለች አለሚዳን ዩኒቨርሲቲ ላይ ያለ ወገኖቼ ወይ ገና ምኑንም ባላወቅንበት ሰዓት ዋጋ ከፍለን በዛ ቦታ እናመልክ ነበር 8 ዓመት እዛ ቦታ ነበርን ጠበብን እግዚአብሔር ረዳን ኢቫንጀሊዝም ሰፋ ሰዎች ዳኑ ታውቃል ትልቅ ስራ ነው በማከላችን የተሰራ አሁን ዝርዝሩ ልናገር አልችልም ቦታ ሲጠበን ከፓስተሩ ጋር ተነጋገርን ወደሚቀጥለው ቦታ ሄድን እዛ ወስዳቸዋለሁ ወደሚቀጥለው ቦታ ሄድን ሁለተኛው ቦታችን ዩኒቨርሲቲ ሂል ባፕቲስት ቸርች ነው ይሄ ለና ኮሎራዶ ቦልቫርድ ላይ ነው ያለው ዛሬ ይሄ የምታዩት ቤተክርስቲያን ፈርሶ አፓርትመንት ሆኗል እዛ ቦታ አንድ አመት ተኩል ነው ያመለክነው ለመጀመሪያ ጊዜ ለምን ቤተክርስቲያን አንሰራም ብለን ያሰብነው አይዲያው እዚህ ጋር ነው ለምን መሰላችሁ ልጆቻችሁ ይሮጣሉ እንትን ይላሉ ያንን ሰብረዋል ምናምን ስሉ አረ ጌታ ሆይ ታውቃላችሁ ከዛ ቦታ የወጣ ነው ይሄው እግዚአብሔር በቃ ያቃል ምስክሬ ነው የሚባለውን ብዙ አልወደውም ግን እውነቱን ነው የምነግራችሁ በሶስት ሳምንት ውስጥ ይሄን ቸርች ለቃችሁ ሂዱ ነው የተባልነው የዛን ጊዜ እኛ ፋንድሬዝ አድርገን $98,000 ባንክ አድርገን ለሁለት አመት አንድ ሳንቲም እንኳን እዛ ላይ አልጨመርንም በማከለ የተፈጠረም ነገር ስለነበረ ፋንድሬዚንጉ ቆመ 98 አንድ ቀን እግዚአብሔር ወላችሁ በረከት ሊሰጠን ስፈልግ የሚያረጋው ምክንያት አለ ዛሬ እነግራችኋለሁ ይሄን ቃል የምትሰሙ ይሄ ፋንድሬዚንግ ወይም ደግሞ ይሄን ፕሮጀክት ውስጥ ስንገባ ወደ ቤታችን የሚመጣ በረከት አለ ክብር ለጌታ ይሁን አውላችሁ ከዛ ከወሊሶ ለእንደሻው ሽብረ የሚል ደብዳቤ ተጻፈ ሽብረ በነገራችን ላይ አባቴ ስም ነው አያቴ ነው ከልክለ በግርግር ውስጥ ነው እና ይሄ ደብዳቤ አድራሻው ትክክል አይደለም ከወሊሶ ነው የተላከው ከኢትዮጵያ ዞሮ አፈሩ እንኳን እንዳለ ከወሊሶ መጣ ሰው አለ እዚህ እኛ ማከለ ይሄው እዛ ይሄው ምን ታለ ይኸውላችሁ ወሊሶ ውስጥ ያለ ይኸው ተስፍሽ እግዚአብሔር ይመስገን ወሊሶ ውስጥ ያለ መሰረተ ክርስቶስ ቤተ ክርስቲያን ማን አሰራባት ታሪክ መሰክራል እኔ ሄጄ እዛ አልሰበኩም ሰዎቹንም አናውቅም ይሄ ደብዳቤ ግን ታክሲ የምነዱ ሰዎች ሰፈር ሲደርስ እንደሻውማ ይሄማ የፕሮቴስታንት ቤተ ክርስቲያን ፓስተር እኮ ነው እናውቀዋለን በዛ ነው የደረሰኝ አድራሻው እኛ አይደለም ገምቱ ይሄ ደብዳቤ ከወሊሶ ተነስቶ አሜሪካን አልፎ ኮሎራዶ ውስጥ በኔ አድራሻ ያይደለ በስሜ አበሻ ጋር ደርሶ ወደ እኔ መምጣቱ ምስጢር ምንድን ነው? እስቲ ከፍተኒ ብለን ከአገልጋዮች ጋር ስናይ አድኑን ነው የሚለው አድኑን የሆነ ነገር ሰጣችሁ አድኑ መሬት ተሰጥቶ መንግስት ሊወስድብን ነው ድረሱልን የሚል ነው የሰማነው ከዛ በኋላ እኛ ራሳችን ስታክ ካረግን ሁለት አመት ነው ዛሬ ስታክ ያደረግንበት ነገር ሰብሮ እግዚአብሔር ያወጣናል ክብር ለጌታ ይሁን ከዛ እኔ እንደው በቃ ይሄንኮን ላሳያችሁ ብዬ በቢሮ በኩል የመጣውን ደብዳቤ እዩ ብዬ ነው እንጂ እዚ ላይ ጊዜ ማጥፋት የለብንም እናምን አልኩነ በኋላ አንደኛው ሽማግሌ እስቲ ፓስተር አንድ ሐሳብ አለኛል ምንድነው ስለው እነዚህ ሰዎች ስንት ብር ነው የሚያስፈልጋቸው $6,000 ነው በዛን ጊዜ በዚህ አመት ምረት ማለት ነው $6,000 ነው እኛ ስንት ብር ነው የሚያስፈልገን ቤተክርስቲያን ለመስራት $1,000,000 ነው ፓስተር እነሱ የሚያስፈልጋቸው 6000 እኛ ጋር አለ እኛ የሚያስፈልገን ደግሞ $1,000,000 እግዚአብሔር ጋር አለ ስለዚህ ለምን ነፃ እናወጣቸው
كم قتلوا سوية ما صاب سي إنم من دزينو على إنم من دزينو إنم يعني أصابة يكذابير أصابناو بليلوش وندموش بكل متى إن دزي سويش لما هونو ونتناو بلند أولين توبيا مسرح كريستوس وانا مسرح بيد أولينا إن دزي من نمكياس من عمري من بالو سويش وليسو مسرح كريستوس أعلو أرالو زارك أنا بمولو على صابة متو ميدالاي تيني تو كوي تو نيدود عادنون بلو من النارجلا شوال بكا وتراشون ستون سدستشي دولار واير هذا رجني لاشوا بريك سرو ودنيا يمتاو ايو بغنزب بچاي دلن بهومر ريسورس ودزيش بيتا كريستيان پاستر ارمياس يمتاو كذابو علانو پاستر ستان يمتاو كذابو علانو اكزابر بتعام بسووچن باركونال فاينانشالي دقمو عمقو چالاچو بتيه ومبر عند بيتا كريستيان كنساس سيتي فيرفيو اوكلاهوما يمتاو كسووش عند بيتا كريستيان انيا سپونسر انارا غالين سنت ومبر نو متفلقو اتاسا نشي مبالو قال المتالين عرات ماتو همسا ومبر سل يا عرات ماتو همسا ومبر چك صفو همتو وغنو چه هوي يمت بارك نفس تبارك هالج سلزي جيتا كبري نامتو هاليلويا እዚህ ቦታ ሆነን ነው በቃ ያ ግዜ ነው ምን ይያልኩ ይያልከን ነው ካላሹ ዋጋ መክፈል በደማችን ውስጥ አለ ኢኢሲዲ ውስጥ ያለ ትውልድ ማሰበኛ ውስጥ አለ እሱን አሳያችኋለሁ ከዛ በኋላስ ካላችሁ ወደምቀጥለው ቦታ ደግሞ ልውሰዳችሁ ከዚህ ወጣንና ይቅርታ ኢስት ሚድል ስኩል ሄድን ኢስት ሚድል ስኩል ታቃላችሁ እሁድ እሁድ ትምርት ቤት ውስጥ እናመልካለን ሚድ ዊክ ደግሞ ደብል ትሪ ሆቴል አይልፍና አይልፍና I-25 ላይ እናመልክ ነበር ይሄ ሁሉ ስናደርግ እቃችንን በቫንጭነን ሚድ ዊክ ሐሙስ እናመልካለን እሁድ እሁድ ጧት ደግሞ ሚድል ስኩል ደን እናመልካለን አይ ሪሜምበር መጥቼ ለመስበክ እቃውን ከቫን ውስጥ አውጥተን በጣም በውንተር ጊዜ ለመስበክ ማይኩን እንደዚህ በጀጀ ማይኩን ማንቀሳቀስ አፈንም ማንቀሳቀስ ያልቻልኩበት ጊዜ አለ ከበረዶ ከብርዱ የተነሳ እቃው ርዶ መስበክ እንደመስል ለፋኑ ደግሞ ስቶሬጅ ተከራይተን ነበር የምናስገባው አምታስታውሱ ሰዎች አላችሁ በያስባሉ አንድ ቀን ደብል 3 ሚድ ዊክ ላይ ቫን ወስደን አንድ ማይክሮፎን ማለት ስፒከር ሳናወርድ ቫኑን አቆመንኛ ለማውረስን ቫኑን ይዘውብን ሄዱ ሚድ ዊክ ሰርቪስ ለማድረግ ስንወጣ ቫኑ የለም እኛ ውስጥ ምን አለ መሰላችሁ ዋጋ መክፈል የሚባል ነገር ኢሲዲ ጊቭ አፕ ማድረግ ችላ ማለት እኛ ውስጥ የለም አረ ክብር ለጌታ ይሁን አሜን ሃሌሉያ ከዛ በኋላ የሆነው ነው እዚህ ውስጥ ሆነን አንድ የሆነው ነገር ላሳያችሁ ፈልጋለሁ ይሄ በ2001 ፕሬዝዳንት ቡሽ ስቲሙለስ ፓኬጅ ለሁሉ ሰው ለሀገሩ ህዝብ ኢኮኖሚውን ለማሳደግ ኮንግረስ ቢል አሳልፎ እያንዳንዳችን እጅ ቼክ መጥቶ ነበር ታውቃላችሁ መዝገብ በፈልግ አንዳንድ ጊዜ አያለው በቃ ያ የድሮ ሜሞሪ ስለመጣብኝ ሰዎች 1200 ለሁለት ከሆነ 2400 ከጀርባ ካሽ ሳያደርጉ ለቤተ ክርስቲያን ስለሰጡ ነው አሁን እዚህ ቤተ ክርስቲያን ውስጥ ቁጭ ብለን ያለ ነው ቆይ የተቀመጣችሁበት ወንበር ሌሎች ሰዎች ዋጋ ከፍለው ነው ያስቀመጡን ግን አይክፋችሁ ዘነብላችሁ ቁጭ በሉ የናንተ ነው አሁን የናንተ ነው ግን ለሚቀጥለው ትውልድ መስራት አለብን ሌሎች ሰርተው ከሰጡኛም ደግሞ ለሚቀጥለው መስራት አለብን ይሄ ቀላል ነው ወይ ለኢሚግራንት ኮሚኒቲ ከኢትዮጵያ ለመጣው ህዝብ እንደዛሬ ቤት የሌለው ህዝብ የሚመጣለትን ቼክ አሳልፎ ሲሰጥ ማለት ነው በነገራችን ላይ በዚህ ማመት ይመጣል የተባለ ነው አልሰማችሁ ከሆነ ዋይር አታርጉት አቁም እግዚአብሔር የተባረከ ይሁን ይሄ preaching it's not about giving it's about our heart ብያችኋለሁ እኔም ስሰብክ ያንን ነው መረዳት ያለባችሁ ክብር ለጌታ ይሁን እስቲ እንቀጥል አያችሁ ጆርኒያችንን ነው ያሳየዋለሁ ይሄ አሁን እኛ ያለንበት ቦታ ነው ይሄ ይቅርታ ኤቫንስ የነበርንበት ቦታ ነው ኤቫንስን አይታችኋል እዛ ቦታ ሆነን ያንን አሰራን ይሄ እንዴት ተሰራ ካላችሁ እንደዛሬ አሁን እንደዚህ ብዙ ቼክ አልነበረም የዳዊት ጠጠር ይሄን ያመጣውት እንደውም ለዚህ ነው ኮንሲስተንት እንደሆነ እንድታዩ ፈልገ ነው አያችሁ ለቀጣይ ትውልድ for the next coming generation በ2002 we had this vision nothing changed የእግዚአብሔር ራእይ በየቀኑ አይለወጥም
as ECD church ሁሉ ጊዜ የሚቀጥለውን ትውልድ የምናስብነን አረ ክብር ለጌታ ይሁን አሁን ደግሞ የእንግሊዝኛ ቸርች ጀመር ለሚቀጥለው ትውልድ ነው የምናስተላልፈው ወንጌልኛ ጋር ብቻ አይቆምም የዛን ጊዜ የምገርማችሁ ነገር ይሄ ፕሮጀክት ነው የዳዊት ጠጠር የሚባል ዳዊት በአንድ ጠጠር ጎልያድን እንደመጣ ይሄንን የሞርጌጅ ተራራ እዚች ውስጥ በሚናደርገው ብለን በእያንዳንዱ ሰው ቤት ውስጥ ያን ጊዜ ዶላር የለም ብዙ ሳንቲም ነው ያለው እዚው ሳንቲም ይገባል ከዛ በኋላ በወር አንድ ጊዜ እያመጡ ያፈሳሉ በር ላይ መቁጠር ራሱ 4 ሰዓት ይፈጃል ቸርች ካለቀ በኋላ ወደ ኋላ ቀርቶ 4 ሰዓት ይቆጠራል በዛን ጊዜ ያው ውጊያ አይጠፋም ይሄ ያንዳንዱ ሰው ቤት በር ላይ ቤታቹ ማድ ቤት ላይ ይሄ ይቀመጥ የትውልድ ቅርስ ነው legacy of generation የሚል ነው በእንግሊዝኛ በነገራችን ላይ አሁን የሚጀምረው እንግሊዝኛ ሰርቪስም legacy የሚል ስም አለው አረ ለእግዚአብሔር ክብርና ምጡ ይሄንን በየፍሪጃቹ ላይ አድርጉና እግዚአብሔርን ስራ ትውልዱን አስቡ በነገራችን ላይ አብጌል እዚህ ጋር አለች ታውቃላችሁ ሰዎች ምን ማለት እንደጀመሩ የዛን ጊዜ ጣዖት ቤታችን ገብቷል አሉ እንደ ይሁዳ አይነ ሰዎች ጣዖት ገብቷል አይድልኛ ሰውን ካገለገላችሁ አንድ የአሜሪካ ፕሬዝዳንት አለ ቦታው ከመውቃችሁ ከማድ ቤት ውስጥ ወጣችሁ ሂዱ አለ ማድ ቤት ውስጥ ሙቀት አለ አይደል ሙቀቱን ከፈራችሁ ማድ ቤቱን ትታችሁ ሂዱ አለ ስናገለግል ሰዎች የሚሉት ነገር አለ ነገር ግን ለጌታ ይገባዋል ማርያም ያደረገችው የምትችለው ነው እኛ ምናደርገው የምንችለው ነው እዚህ ቤተ ክርስቲያን ስንገባ እንደዚህ እንደምታውቁት ይሄ ባስኬትቦል ኮርት ነው ተቀይሮ ቸርች የሆነው 1 ሚሊዮን ዶላር ነው ለሪሞዴሊንግ ብቻ የወጣው ለምን ዋጋ የሚከፍሉ ሰዎች ስላሉ ነው ይሄ ነው የኛ ታሪክ ይሄ ነው የኛ ታሪክ የሆነ የባሪያ ንግድ በነበረበት ጊዜ አንድ መርከብ ባሮችን ጭና ወደ ኩባ ለፕላንቴሽን ነው እንዲሰሩ ሰራተኛ እንዲሆኑ የሚል ታሪክ ይሄ እውነተኛ ታሪክ ነው በ1868 የሆነ ታሪክ ነው በዛ ታሪክ ተደግፎ የተሰራ ሙቪ አለ 53 ባሮች ሲሄዱ አመጻ አደረጉ ከጌቶቻቸው ጋር ተጣሉ ማለት ነው በፍጹምኛ ነጻነት ነው ምን ፈልገው ብለው መርከብቷ ወደምትተድበትተው ወደ ከነሪከት ወደ አሜሪካ ገባች አሜሪካ ኮርት ቀረቡ ማለት ነው እዚህ የምታዩት ሰውዬ እስቲ ካሳለፋችሁት የሚቀጥለው ላይ ይሄ ሰውዬ ጠበቃ ነው ይሄኛው ደግሞ አለቃ ነው አስተባብሮ አመጻ ያስነሳው የተባለ ሲንኳ የሚባለው ሰውዬ ነው ይሄኛው ምን ይለዋል ለዚህኛው አይ አትፍራ እኛ እንከራከራለን ያደረጋችሁት ነገር ትክክለኛ ነገር ነው አሜሪካ ይጋው ያገር ናት ምናምን ብለው ብዙ እንነጋገራሉ ይሄኛው ግን የባሮች አለቃ የተባለው ሰውዬ እኔ አልፈራም አለ አልፈራም የተባለው ምንም ነገር ይምጣ አልፈራም ለምን ስሉት I will call into the past far back into the beginning of the time and beg my ancestors to come and help me at the judgment I will reach out to the past and draw them into now and they must come አለ ዛሬ እናንተን ስጡ ለማለት ወደ ኋላ ሄደን ነው አንሲስተሮቻችንን እንጠራው ከካልቨሪ ቴምፕል ጀምሮ ከኢሚግሬሽን ጀምሮ የመጣንበት መንገድ ስለዚህ እነሱ ያለ መጨረሻ ላይ ሲጨርስ አይ አም ዘ ሆል ሪዝን ዳት ዴ ኤግዚስት አትል ወገኖቼ ለምን እንደው አሜሪካ ያለ ነው ካልን 99%ዎቻችን ለትውልዳችን ብለን ነው እዚህ ያለ ነው በቃ ትውልድና ተግዳሮት አሁን የተገናኘበት ሰዓት ነው ትውልድና ተግዳሮት ዛሬ ተገናኝቷል ያልነውን እናድርግ ልላችሁ ነው አረ ክብር ለእግዚአብሔር ይሁን ስለዚህ ታሪካችን የመስጠት ስለሆነ ቀጥለን እንሰጣለን እሺ ምንድነው ያልኩት እስካሁን ድረስ ተናገርኩት የቻለችውን ነው የሰጠችው በቃ እስከቻልን ድረስ በጣም በትልቅ ድምጽ የቻልኩትን እሰጣለሁ በሉ ለእግዚአብሔር ለመስጠት ብላችሁ ክሬዲት አትግቡ የቻልነውን ግን እንሰጣለን ክብር ለጌታ ይሁን እሺ ወደ ሁለተኛው ነጥብ ልሂድ ሁለተኛው ነው የቻለችውን ብቻ አይደለም ማርያም ሰጠችው የሰጠችው በትክክለኛ ጊዜ ነው ምን ዋጋ አለው በቃ ሳንፈልግ በጣም እንድስሙ ይፈልጋለው ህፃን ልጅ ሆነን ስንወለድ ሁላችንም አንድ ወቅት ላይ ህፃናት ሆነን ነው የተወለድነው እምገርማችሁ አጥበውን ነው
ወደ ምድር ያመጡን ለከነኝ ያለን ምድል ያላገኙ ሰዎች አሉ። በደም ተለውሽሽ በመንገድ ዳር ተቀምጠሽ አየውሽ ገና የተወለድሽበት ትምጣ አልተቆረጠም ገና ብዙ ችግር አለሽ በጨዋል ታጠብሽ ምን ነኝ ይላል እግዚአብሔር። ስለዚህ ሁላችንም ታጥበን ነው የምንመጣው። ታውቃላችሁ ስነድ ደግሞ ታጥበን ነው የምንነደው። ባገን ዘጋለው ኢንቨስትመንት ዘጋለው ቤት ምናምን ሰዓቱም የለም። ታጥበን እንደመጣን ታጥበን እንሸኛለን። ባዶ እንደመጣን ባዶአችን እንደዳለን። እግዚአብሔር ግን በጊዜ መሐከል ትክክለኛ ሰዓት ላይ ሲያመጣን አቤት ማርያም አቤት ማርያም ይው የቻለችውን ሰጠች የሰጠችው ደግሞ ትላንት አይደለም ነገ አይደለም right moment ሰዓቱ ይሄ ነው ያልበስትሮስ ብልቃጥ የምሰበርበት ሰዓት ይሄ ነው አለች። ቆይስ ይሄን ሰዓት ውድ ያደረገው ምንድነው? በጣም እንድትሰሙ ይፈልጋለሁ። what is special ስለዚህ ቀን ኢየሱስ ክርስቶስ እኮ ሊሰቀል ከፋሲካ በፊት በስድስተኛው ቀን ዞሮ የማይመጣ ቀን ከስድስት ቀን በኋላ ጌታ ኢየሱስ ክርስቶስ ይሰቀላል። ላታገኘው እው ሰነፍ ብትሆን ማርያም ምን ትላለች መሰለ? እንደ ለማዱ ቤታችን መምጣቱ ስለማይቀር ጠብቀ ሌላ ጊዜ አረጋለሁ ትልበስ። ይሄ ለማድ የሆነው ነገር ሊቆም ነው። ለአንድም ለመጨረሻም ጊዜ ሊሰቀል ነው። ይሄ ኦፖርቹኒቲ አያመልጠኝም ማለት ከፋሲካ በፊተኛ በስተኛው ቀን ኢየሱስ ከሙታን ያስነሳው አላዛር ወደ ነበረበት ወደ ቢታንያ መጣ። ይሄ ነው በጣም ትልቅ ቦታ ምን ሰጣው። ከስድስት ቀን በኋላ ኢየሱስ ይሰቀላል። ስለዚህ ሷ ምን አለች? መጨረሻውን ስለማላቅ እድሉን አግኝቼ እኔ አስከረኑን በሽቱ ላልቀባ ስለምችል ይሄ እድል እንዲያመልጠኝ አልፈልግም። ስለዚህ ኤው ብዙ ሰዎች ሌላ ነገር ሲያደርጉ ከኋላዋ መጣችና ማንንም አላማከረችም እግሩ ላይ ሰበረች። ከዛ በኋላ በጸጉሯ አበሰችው ይላል። እግዚአብሔር ይመስገን። ይሁዳ ምናምን ሲል ጌታ ኢየሱስ ተዋት ተዋት ይሄ የመቃብር ነው አለ። አቤት ኦፖርቹኒቲ። የሚገርማችሁ ነገር ይውላችሁ ጌታ ኢየሱስ ክርስቶስ ሽቱ ሳይቀባ ነው የተቀበረው። በእለቱ የፈለገ ሰው ነበረ። የአርማታያው ሰው ዮሴፍ የሚባለው ሰው ከኒቆዲሞስ ጋር ሆነው ወደ ጲላጦስ መጡ። እባክን ስጋውን እንኳን ስጠን ምናምን አሉ። ፋሲካ ሰዓቱ ደርሶ ስለነበረ ከዛ በላይ በመስቀል ላይ ሊቆይ ስለማይችል ወዲያውኑ አወረዱት። ከዛ በኋላ በድንጋይ ወደ ተወቀረው መቃብር ወስደው ቀበሩት ይላል። ላስት የተቀበው በማርያም ነው። እድል ማለት ይሄ ነው። ታውቃላችሁ በትንሳኤው ማግስት ሁለቱ ማርያም እና ሰሎሜ የሚባሉት ሶስቱ ምን አሉ? ጌታችን እኮ አልተቀባም። ሳይቀባ ነው ማንንም ተራ ሰው የሚያገኘው ሽቱ አላገኘም። እስቲ ሽቱ ይዘን እንሂድ ብለው ተነስተው በማለዳ ወደ መቃብሩ ሲሄዱ ይነጋገሩ የነበሩት አንድ ነገር ነው። ምንድነው ግን እሱን ለመቀባት የሞተውን አስከሬኑ ለመቀባት ይሄንን ድንጋይ ማን ያንከባልልናል? ድንጋዩን የሚያንከባልልን ሰው ካገኘን ምናልባት ሽቱ ልንቀባው እንችላለን አሉ። ባይገርማችሁ ድንጋዩ ተንከባሉ አገኙት። ወደ መቃብሩ ግን ሲመለከቱ መቃብሩ ባዶ ነበር። ሊቀቡት አልቻሉም። ሽቶ ይዘው መጡ። ሽቶ ይዘው ተመለሱ። ማርያም ግን ኦፖርቹኒቲውን ተጠቀመች። አሜን። ሃሌሉያ። ታውቃላችሁ ምን ቀረላት የሚለውን ነገር ልናገርና ልጨርስ። ይሄ እድል ነው። ሁለት ነገር ነው ያልኩት። የምትችለውን ሰጠች። ሁለተኛው ምን ነበር? በትክክለኛ ሰዓት ሰጠች። ኢሲዲ ይሄ ትክክለኛ ሰዓት ነው። እንግሊዝኛ ቸርች ሊጀመር ነው። ትልቅ ትውልድ የሚያንቀሳቀስ ነገር ሊደረግ ነው። ይሄ እድል ሌላ ጊዜ ላናገኝ እንችላለን። we don't know ነገ ምን እንደሚሆን አናውቅም። ሰዓታችን ይሄ ነው ልላችሁ ነው። አረ ክብር ለጌታ ይሁን። እሺ ሶስተኛና የመጨረሻ ነገር ልናገር። የምትችለውን ሰጠች፣ በትክክለኛ ጊዜ ሰጠች። ሶስተኛና የመጨረሻ ይሄ ሁላችንም የምንፈልገው ነው። የሆነላት ነገር ከሰጠችው በላይ ነው። የሆነላት ነገር ስሙኝ ቅዱሳን ያልጠበቀችው ነገር ነው። ይሆናል ብላ ያላሰበችው ነገር ነው የሆነላት። አንደኛ ምን ሆነላት ካላችሁ እስቲ እኔም በደንብ ይሁን ምንድነው የሆነላት ካላችሁ ሜሞሪው ወይ ጉድ። አንዳንድ ጊዜ ምን ወዳቸው ሰዎች ወደ ጌታ ሄደውብን እድሉን አግኝተን ሳንደውል
ወይም ደግሞ እንደተቸገሩ አውቀን ሳንረዳቸው ከኛ በስጋ እንደተለዩ ስናውቅ ሜሞሪ አለ ግን የጥሩ ሜሞሪ አይደለም የጸጸት ነው የቁጭት ነው ብዙ ሰዎች በኢየሱስ የተቆጩ ሊኖሩ ይችላሉ ወገኖቼ ማርያም ቁጭት የለባትም አም ሶ ግላድ ያንቀን በተስመጣ ውስጥ አስተታገል ልስበርስል ስበር የሚለው አሸንፎ በማድረገ ሜሞሪው ክብር ለጌታ ይሁን ሃሌሉያ كن ولا تنيا يقول الله تناسبه ببجاي صافك وتن تملكته أيشي كله ما كابرينه بس أونة تلافسها لما كابرينه هذا الرجشو أونة تلاش شواله يوانجل بعالم هلو بمسبك برد يرسوا سميت ترى يهوا ترى ناتهون صاره أريك بري الله جيت عمتو أريك بري الله جابر عمتو جابر تبارك يهون ይሄን ናስባነው ሷረገችው ገንዘብን በገንዘብ ለመለወጥ ነው እዚህ ያለ ነው 100 ሰተና 1000 ብር ለመቀበል ነው እኛ እዚህ ያለ ነው ኖ ስለምንወደው ጌታን አገልግሎቱን ስለምንወድ እንሰጣለን እግዚአብሔር ግን አላማ አለው ቤት በኩል እንደመጣ አናውቅ ማርያም አልጠበቀችም ምን አለ ጌታይ ምን አለ ይሄ ወንጌል በሚሰበክበት ስፍራ በሙሉ የርሶ መታሰቢያ ሄር ሜሞሪ ክብር ሁሉ ለጌታ ይሁን በዚህ ጨርሳለሁ የምትችለውን ሰጠች በትክክለኛ ጊዜ ሰጠች የሆነላት ነገር ደግሞ ካሰበችው በላይ ነው የምንችለውን እንሰጣለን ትክክለኛው ሰዓት ይሄ ነው ትክክለኛው ሰዓት ይሄ ነው በትክክለኛ ሰዓት እንሰጣለን እግዚአብሔር ደግሞ የሚያደርገውን በህይወታችን እናያለን to be honest ለልጆቻችን ምንጸለቱ ልደም ምንጸልይ ቀድም አሳይቻቸዋል የECD vision ለnext generation ነው 2000 እንደዛ ነበር 2024 እንደዚህ ነው አሁን ፓስተር ሳይለ መጣ ብዙ ነገር እየተስተካከለ ነው እግዚአብሔር የሚያደርገው ነገር አለ ይሄ ግን አገልግሎት ዝም ብሎ ብቻ ሳይሆን ከገንዘብ ጋር የሚሄድ ነገር ስለሆነ ይሄንን ማድረግ አለብን ስለዚህ ይሄንን 2 ሚሊዮን ዶላር ብናሰበስብ ያው አንደኛ 16000 ዶላር ሞርጌጅ የሚሄደው እናቆማለን ለአገልግሎት ይሆናል ሁለተኛ ቤቱ ነጻ የኛ ቤት ይሆናል ሌላ ቦታ እንሄድ ብንል ሙሉ በሙሉ የኛ ቸርች ነው የሚሆነው ዳውን ፔይመንቱ ያድጋል ማለት ነው ይሄንን በእያንዳንዳችን ቤት እናውቃለን በጋራ ቤት በእግዚአብሔር ቤት ግን ማወቃችን በጣም ወሳኝ ነው ክብር ለእግዚአብሔር ይሁን ስለዚህ የመጨረሻው ፓወርፖይንት እንደዚህ ይላል አሁን የመሳዊትነት ጥሪ ነው የመስጠት ጥሪ ነው ያደረኩ ያለሁት ባሁኑ ዘመን ባለጠጎች የሆኑ የትቢትን ነገር እንዳያስቡ የትቢትን ነገር እንዳታስቡ ደስ እንድለን ሁሉን አትርፎ በሚሰጠው በያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እኔ አይል እንትናለኝ በቃ ደና ነኝ አትበሉ አታውቁም ነገ መጣውን ገንዘብ ማንንም ዋስትና ሊሆን አይችልም እግዚአብሔር ግን ዋስትና ነው ጳውሎስ ለጢሞቴዎስ እዘዛቸው ይላል ኮማንድ ደም ጢሞቴዎስ ፓስተር ነው ያዝ እንደነበረ እኔ ፓስተር ነኝ አዛቸዋለሁ ምን ብዬ ነው ማዛችሁ የትዕቢትን ነገር እንዳታስቡ ደስ እንዲላችሁ ሁሉን አትርፎ በሚሰጥ በያው እግዚአብሔር እንጂ በሚያልፍ ባለጠግነት ልባችሁ እንዳይሞላ ነገር ግን እውነተኛ ህይወት ይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸው መዝገብ እየሰበሰቡ መልካም እንዲያደርጉ ማርያምን መልካም አደረገች እንዳለ እኛም አሁን ዛሬ የምናደርገው ነገር መልካም ይላል ጌታ ይሄ ወረቀት ሲያልፍ መልካም አድርጉ ነው የሚለን አሜን በጀነባፊጭኔ አሁን ሰዓቱ የሥራ ሰዓት ነው አሁን እየተቀበላችሁ ስሙኝ ኢንስትራክሽን ልስጣችሁ አንደኛ ይሄ ወረቀት ፎቶግራፍ ያለበት የናንተ ነው እንዲያርጉና ይሄ ፎቶግራፍ ያለበት የናንተ ነው ፎቶግራፍ ያለበት የፕሌጅ ካርድ ነው ፎቶግራፊ ያለበት የኛ ነው ለምን ደ ፎቶግራፊ ያለበት አንደኛ እዚህ ጋር QR እንደምባለው ኮዱ አለ ፑሽፒ አለ ዜል አለ ዜል የምትጠቀሙ ከሆነ ግን ቁጥሩን ተጠቀሙ ምናልባት ይሄ ለዚህ ሁድ ላይ ደርስ ይችላል ቁጥሩን በጣም ተጠቀሙ የምሰራላችሁ ሰዎች ተጠቀሙ ካልሰራላችሁ ግን ቁጥሩን ተጠቀሙ ይሄ የምትወስዱበት ምክንያት እነዚህን በጣም ደስ የሚሉ ሰዎችን ለጥያቄ ለማብራሪያ ደውላችሁ ስለምታገኙአቸው ነው ትዳር ባለ ትዳሮች የሆናችሁ ካልተነጋገራችሁ
ቤት ሄዳችሁ ተነጋግራችሁ ይሄም ወልታችሁ ነው የምትመጡት። ባለትዳር ከሆናችሁ ካልተነጋገራችሁ ተነጋግራችሁ እንመጣለን ማለት ነው። በግላችሁ ግን ያው ምንም ችግር የለም መሙላት ይችላልው ካላችሁ ትሞላላችሁ። ሌላው እዚህ ጋር ሶስት አይነት የመስጠት እንትን አለ። እነዚህ ሰዎች 165000 የሰጡት ለዛሬ 2 አመት አይደለም። በቃ እግዚአብሔር ባርኮናል ግማሹን አሁን እንሰጣለን ነው ያሉት። አሁን በተሰጠ ቁጥር ምን እንደሚያደርግልን ገራችሁ ለሞርጌጅ ምን ከፍለውን ኢንተረስት ይቀንስልናል። ግን ማንችል ከሆነ ለሁለት አመት ነው ምንችል ከሆነ ቀደም ብለን ነው የምንሰጠው። ስለዚህ ምርጫዎች አሉ። ዋን ታይም ኢን ዋን ኢየር ኢን ቱ ኢየር የሚልም ደግሞ አለው። እና ይዛችሁ የምትተዱት ሳይሆን ለኛ የምትመልሱት ላይ አለ ማለት ነው። ግልጽ ነው። ከዚህ በላይ ነገር ቢበዛ በግመል አይጫንም። ክብር ለጌታ ይሁን። ያስቀረውት ነገር አው ይው አንተ ተናገርክ እንጂ መቼ ሞላ ያሉኝ ነውና የኛን ሞልቼ እመልሳለሁ። ሃሌሉያ። ስለዚህ አሁን የምትሰጡ ሰዎች አሁን የሞላችሁ ቤተጀ መነጋገር አስፈልገኝም ካላችሁ አሁን እነዚህን ግብረ ኃይል እናንተን ሸኛችኋለሁ። ጌታ ይባርካችሁ። እናንተ ሂዱና በየበሩ ትሆናላችሁ ማለት ነው። በየበሩ አሉ። ሌላ ሰው በጣም የምታምኑት ሰው የምታማክሩት ሰው በጣም ጥንቃቄ አድርጉ። በቃ በእውነት ነው የምላችሁ። ይሄ በጣም እግዚአብሔር ያለበት ነገር ነው። እነሱን ግን ጠይቋቸው። አልገባኝም ምንድን ነው ምን ላድርግ የምለውን ከነሱ ጋር ተመካከሩ። ክብር ለጌታ ይሁን። ብስሪ የቀረ ነገር ካለና አው ጥሩ ነው። በጣም ፑሽ ፔይ ላይ ስትገቡ አስራት ተሰጥቷል ነበር አስራት ሰጡ ነበር። ስለዚህ አሁን የቢልዲንግ ፈንድ የሚላለ ስለዚህ ለቢልዲንጉ የምሰጠው ወደዚህ ጉዳይ ነው የሚሄደው ማለት ነው። አስራታችን ኤቭሪዴይ ለምናደርገው ነገር ስራ ላይ ይውላል ማለት ነው። ጆቻችሁን አንሱ። ጌታ ሆይ በእውነት ብርበኝ እንኳን አልጠይቃችሁም ነው የምትለው አንተ። በሺ ተራሮች ያሉ እንስሳት የኔ ናቸው። ብርበኝ እንኳን አልጠይቃችሁም። ስለዚህ አንተ ስራ በእኛ ትከሻ አይሰራም። ነገር ግን ልትባርከን ነው የመጣውና ይሄ ቀን የበረከት ቀን ስለሆነልህ ስሜ ይባረክ። ማርያም ጌታው የምትችለውን እንደሰጠች በትክክለኛ ጊዜ እንደሰጠች ደግሞ ጌታው ከሰጠችው በላይ እንደተቀበለች እኛም ደግሞ ጌታ እግዚአብሔር ሆይ ሌላ አይደለም የተጠየቅነው የምንችለውን እንድንሰጥ በዚህ ትክክለኛ ሰዓት ላይ እንድንሰጥ እግዚአብሔር ሆይ ገና ያልኖርንባቸው ቀናቶች ስላሉ አንተ ደግሞ ጌታ እግዚአብሔር ሆይ የምታደርገው ነገር ቆመን አብረን ስለምናይ እንባርካለን። ክብር ሁሉ ላንተ ይሁን በኢየሱስ ስም። ስትጆቻችሁን አንሱ ለብራከ እግዚአብሔር አፍ ፍቅር የልጁም ጌታ ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ደግሞ ህብረት ከሁላችሁም ጋራ ይሁን። ተባረኩ። እግዚአብሔር ይባርካችሁ። ጨርሰናል ወረቀቱን። ዛሬ የምትሰጡ ለነዚህ ሰዎች ለግብረ ኃይሉ ስጡ። Thank you.